መቃብር ቦታ አልሄድም። አልችልም። መቼም የማልችለው ነገር ፎቶ ማየትና መቃብር ቦታ እንደውም ባለፈው ቃለ መጠይቅ ላይ ያን አይቼ የማልጠግበውን ፎቶዎቹን ሁሉ አርቅ ያለው ከኔ ብለሽ ነበር። የለኝም ማየት አልችልም። አሁንም ራሱ ዝም ብዬ ድምፅ ምናምን ያንተ የሚንተሪውን ድምፅን ሰማሁ እንጂ ማየት አልችልም። ስቲል አልችልም። ወደፊትም አልችልም። እኔ መቃብሩን ይማድን አለኝ። እኔ እሱ እንዳለ ነው የሚሰማኝ። በቃ እግዚአብሔር የሆነ ቦታ ወስዶት ኮንሰርት እንደሄደ የሆነ ነገር በቃ እግዚአብሔር ከእሱ ጋር እንዳረገው ነው እንጂ ሞቷል። ነፍሲ ማረሁን እንዲማር እፈልጋለሁ፣ ግን ወርዱን መስማት ወደ አልፈልግም። በቃ እኔ ጭንቅላቴ ሞቷል ብያለ የሆነ ሀገር ሂዷል ብዬ ነው ማሳመን ምፈል እስከ መጨረሻው እስከሚሄድ ወደ እሱ። እንግዲህ ድፍን ኢትዮጵያ እንቀብሩ በየሀዘኑ ቤት በሩ ለተዘጋ